ይህ የጉድጓድን ወግ የሬዲዮ ፕሮግራም ነው። የጉድጓድን ወግ የፎረም ፎር ሶሻል ስታዲስ ሳምንታዊ የሬዲዮ ፕሮግራም ነው። የጉድጓድን ወግ ስለን እንደምሰነበታችሁ ክቡራን አድማጮቻችን ይህ በኢትዮጵያ ብሔራዊ ሬዲዮ በየሳምንቱ የምናስደምጠው የፎረም ፎር ሶሻል ስታዲስ FSS የጉጆአችን ወግ የሬዲዮ ፕሮግራማችን ነው። የጉጆአችን ወግ የሬዲዮ መርሃ ግብር ፎረም ፎር ሶሻል ስታዲስ FSS ከካፎድ ስካፍትሮኬር ወይንም CST ዓለም አቀፍ ጥምረት የካቶሊክ ድርጅት ጋር በመተባበር የሴቶችን ማህበራዊና ኢኮኖሚያዊ ሁኔታ በማጉልበት ረገድ የሚታዩ ጉዳዮች ላይ የሚያተኩር የሬዲዮ ፕሮግራም ነው። ባለፉት ሳምንታት ወጎቻችን CST ከFSS ጋር በመቀናጀት የኮቪድ ወረርሽኝ በሴቶች ማህበራዊና ኢኮኖሚያዊ አቅም ለማጎልበት በሚካሄዱ ፕሮጀክቶች ላይ እያሳደረ ያለውን ጫና ለመረዳት ባካሄደው የጥናት ውጤት ዙሪያ ትኩረት አድርገን የተለያዩ መሰናዶችን አዘጋጅተን ወደ እናንተ ስናደርስ ሰነባብተናል። በዛሬው ወጋችን በርዕሰ ጉዳዩ ዙሪያ ያጠናቀርነውን የመጨረሻ መሰናዶ ይዘን ቀርበናል። ወጋችን የጥናቱ ውጤትን መሰረት በማድረግ CST የሴቶችን ማህበራዊና ኢኮኖሚያዊ አቅም ለማጉልበት ከሚሰሩት 7 አጋር ድርጅቶች አንዱ የሆነውና በኦሮሚያ ክልል ቦረና ዞን ከሚሰራው የኦሮሚያ አርብቶ አደሮች ማህበር እንቅስቃሴና ውጤት እንዲሁም የኮሮና ቫይረስ በፕሮጀክቱ ላይ ያሳደረ ያለውን ተጽዕኖ በትኩረት እንመለከታለን። ወጉን ያስደመጥኩኝ እስከ ፕሮግራማችን ፍጻሜ አብራችሁ መቆየው ራሂል አበበ ከፕሮግራሙ ዋና አዘጋጅ መሳይ መትኩና ከጉጆአችን ወግ ባልደረቦች ጋር በመሆን ነው። አብራችሁ ቆዩ። CST በአዲስ አበባ፣ ትግራይ፣ ኦሮሚያና በደቡብ ክልል በሴቶች ኢኮኖሚያዊና ማህበራዊ አቅም ግንባታ ትኩረት በማድረግ ከሚሰሩ 7 አጋር ድርጅቶች ጋር በመስራት ላይ ይገኛል። የኦሮሚያ አርብቶ አደሮች ማህበር አንደኛው የCST አጋር ድርጅት ነው። ድርጅቱ በቦረና ዞን 3 ወረዳዎች ውስጥ የሴቶችን አቅም ለማጉልበት ትኩረት ያደረገ ፕሮጀክት በማካሄድ ላይ ይገኛል። ፕሮጀክቱ ሲጀመር በማህበረሰብ ውስጥ ለዘመናት የሚታየውን ሴቶችን በሁሉም መስክ ዝቅ አድርጎ የማየት ተጽዕኖ በኢኮኖሚና በማህበራዊ ጉዳዮች ዙሪያ ተጠቃሚ እንዳይሆኑ የሚያደርጉ ጉዳዮችን ከግምት ውስጥ በማስገባት ነበር። አቶ ገመቹ ብርሃኑ የማህበሩ ኃላፊ ናቸው። የፕሮጀክቱን ፋይዳ እንዲሁም በቦረና ዞን የሚስተዋለውን የሴቶች ተጨባጭ ሁኔታ በማስመልከት የሚከተለውን አካፍለውናል። እንግዲህ በዚህ በCST የዩመን ኢምፓወርመንት ፕሮጀክትን ከመጀመራችን በፊት በተለይ እኛ የመረጥንበት ቀበሌ ላይ ሴቶች ያው በባህልም ካለው ተጽዕኖ አንጻር ከማህበራዊ ሁኔታዎችም ካለው ተጽዕኖ አንጻር ሴቶች ተሳትፎ በቤት የተገደበ ነው። በአብዛኛው አሁንም ያው በተወሰነ መልኩ እኛ በምንንቀሳቀስባቸው ቀበሌዎች ላይ ካልሆነ አሁንም ያው ሁኔታው ሴቶች በቤት ስራዎች እና በቤት ስራ ብቻ እንዲጠመዱ ተደርጎ በማህበራዊ እንቅስቃሴውም በኢኮኖሚውም ያላቸው ተሳትፎ እጅግ በጣም አናካ የነበረበት ቦታ ላይ ነው የጀመርነው። ይህን ፕሮጀክት መጀመሪያ ማጥንተን ስለገባን ማለት ነው። ስለዚህ እጅግ በጣም አናሳ እንቅስቃሴያቸውም ከቤት ውጭ የሚደረግ እንቅስቃሴ በጣም በጣም የተገደበ የሆነበት በማህበራዊም በኢኮኖሚያዊም ረገድ የሴቶቹ ተሳትፎ በጣም እምንት የሆነበት አካባቢ ላይ ነው ይህን ፕሮጀክት አጥንተን የገባነው። የፕሮጀክቱ ትግበራ 4 መሰረታዊ ጉዳዮች ላይ ትኩረት ያደረገ እንደነበር አቶ ገመቹ ያስረዳሉ። እንግዲህ እኛ ፕሮጀክቱን በጀመርንበት ጊዜ አንስቶ ሲጀመርም በጥናትም ተደርጎ የተገባበት ስለሆነ 4 ነገሮች ላይ ፎከስ አድርገን ነበር የጀመርነው። አንደኛው እንደተባለው በኢኮኖሚ ወይንም በንግድ ውስጥ ያላቸው ተሳትፎ ወይንም ኢኮኖሚያቸውም እጅግ በጣም ደካማ የሆኑ ሴቶችን መጥተን ስለገባን በኢኮኖሚው ረገድ የተሻለ እንቅስቃሴ እንዲኖራቸው የተሻለ ገቢ እንዲያገኙ ታስቦ የተሰሩ ስራዎች አሉ። ሁለተኛው ደግሞ በቤተሰብ ደረጃ ቤት ውስጥ በሴቶች ላይ ያለው ጫና እጅግ በጣም ከፍተኛ ስለሆነ ከቤተሰብ አባላቶቻቸው ጋር በመሆን ከእነሱን በማሰልጠን እነሱን በማብቃት በቤት ውስጥ ያለውንም እንቅስቃሴ ሴቶቹን ቤተሰቦቻቸው እንዲጋሯቸው የማድረግ ሌላኛው አላማ አድርገን ስንሰራ የነበረበት ሁኔታ አለ። ሌላው ደግሞ ሴቶቹን ራሳቸውን በእውቀት የማጎልበት በትምህርት መማርና ማንበብና መጻፍ የማይችሉ ናቸው። አብዛኛዎቹ
በዚህ በዚህ ኤሪያ ላይ እነሱ ማጥማቸው ወልብቶ መናገር በዚህ ቆመው አካባቸው መግለጽ እንዲችሉ የቤተሰቦቻቸው ውስጥም ተሳትፎ እንዲያደርጉ የውሳኔ ተጫራ አካልም እንደሆኑ የማስቻል ሌላው ስራ ነው። አራተኛው በማህበራዊ ደረጃ በህብረተሰቡ ውስጥ ማለት ነው። ከቤት ውጪ በሚደረጉ ነገሮች ውስጥ በማህበራዊ ነገሮች ውስጥ እንዲንቀሳቀሱ እንደዚሁም ደግሞ በተለያየ እርከኖች ውስጥ ባሉ ፎርማል በሚንላቸው በተለይ በእነዚህ በመንግስት ስትራክቸሮች በተለያዩ ፎርማልም በሆኑ አደረጃጀቶች ውስጥም ተሳትፏቸው እንዲጎለበት የማድረግ አላማ አድርገን ነው ተሳትፎ የነበረው። በኢኮኖሚና ማህበራዊ አቅም ግንባታ የተገኙ ውጤቶች አመርቂ መሆናቸውና ተጨባጭ አውንታዊ ለውጦች እየተመዘገቡ መሆኑንም አቶ ገመቹ ይናገራሉ። በኢኮኖሚው ረገድ እንግዲህ ወደ 268 የሚሆኑ ውጤቶችን በ14 የዚህ ሴቪንግ እና ክሬዲት በሚባለው ወይንም ደግሞ በብድርና ቁጠባ አደራጅተናቸው አንደኛው መቆጠብ እንዲቆጥቡ የተወሰነ በየሳምንቱ እየቆጠቡ ይሄንን እኛም ደግሞ በፕሮጀክት እስከ 340 ሺህ ብር የሚሆን አዋጥተን እየቆጠቡም እየተበደሩም በሚፈልጉበት የሥራ መስክ ላይ እኛ ስልጠና እየሰጠናቸው እንዲሰማሩ አድርገናል። በዚህም እጅግ በጣም ብዙ የሚያረካ ብዙ ተስፋ የሚሰጥ ለውጥ እያየን ነው። በግል ብዙ ሴቶች የተለያዩ የንግድ ስራዎች ውስጥ እየተሰማሩ ነው የሚገኙት። በጥቃቅን ስራዎች ውስጥ እንደዚሁም እነዚህ እንስሳትን እየገዙ እያደለቡ መልሶ የመሸጥ ስራ ውስጥ የተለያዩ ስራ ውስጥ እየተሳተፉ ኑሯቸውንም ቤተሰቦቻቸውንም ኑሮ እየቀሩ እየሄዱ ያሉ አሉ። በቡድንም ደግሞ እንደዚሁ በቡድንም እየሰሩ ነው የሚገኙት። በዚህ በኢኮኖሚ ዘርፍ እስካሁን ባለኝ መረጃ እስከ 600 ሺህ ብር ገቢያቸው ካገኙት ተቀሪ ወጫቸው ያገኙት ሁላ እስከዛ ድረስ የሚደርሱ ብሮች አሉ። ስለዚህ በኢኮኖሚ ረገድ በጣም ተደራጅተው የተሻለ ውጤትን እያመጡ ያሉበት ሁኔታ አለ። ሲኤስቲ ከአጋር ድርጅቶቹ ጋር ከሚያከናውናቸው ተግባራት ውስጥ የሴቶች ውሳኔ ሰጭነትን ማጎልበት፣ ሴቶች ስለ ራሳቸው የሚሰጡት ቦታ ከፍ እንዲልና ወንዶችም ይሁን ማህበረሰቡ በአጠቃላይ የሴቶች ሚና በተገቢው መልኩ እውቅና እንዲሰጠው እንዲቀበልም ማድረግን ያካትታል። አቶ ገመቹ ብርሃኑ ይህንኑ ግምት ውስጥ በማድረግ ፕሮጀክቱ እያከናወነ ያለውን እንዲያስረዳሉ። በዚህ በቤተሰብ ውስጥ ለሚኖረው የስራ ጫና መጀመሪያ ላይ በጥናት እንዳረጋገጥ ነው ኦልሞስት አብዛኛውን የስራ ጫና የሚበዛባቸው ሴቶች ናቸው። ውሃ ከመቅዳት፣ እንጨት ከመልቀም፣ ምግብ ከማብሰል፣ ህጻናትን ከመንከባከብ፣ ቤት ከማጽዳት ሁሉ ነገር በሴቶች ላይ የተጫነ ስለነበረ ይህንን ነገር የትዳር አጋሮቻቸው ቤተሰቦቻቸው እንዲረዱ እንዲያውቁትና በመገንዘብ ብቻ እንዲያግዟቸው የስራ ድርሻ ክፍፍል እንዲኖርና የተሻለ የስራ ድርሻ ክፍፍል እንዲኖራቸው የማድረግ እጅግ በጣም በቅርበት ከቤተሰቦቻቸው ጋር እየሰራን በዚህም መልኩ የተሻሉ ለውጦች እያየንባቸው ሁኔታዎች አሉ። ወንዶች አሁን ድሮ ውሃ የመቅዳትን ብዙም የሴት ነው ብለው የሚያስቡበት፣ እንጨት መልቀምን የሴት ብለው የሚያስቡበት፣ ህጻናትን መንከባከብ እንደ ሴት ልጅ ስራ የሚቆጥሩበት ማህበረሰብ ውስጥ ስለሆነ እነዛን ነገሮች በማስተማር በማሳየት ውጤቱ የሴት ልጅ በኢኮኖሚውም በማህበራዊም በውሳኔም ውስጥ መሳተፍ ለቤተሰብ ብቻ ሳይሆን ለማህበረሰብ እንደሚጠቅም በማስረዳት የተሻለ ስራዎች እየተሰሩ ውጤቶች እየታዩ ነው ማለት ነው። ሴቶቹንም እንዳልኩሽ በዚህ አብዛኛዎቹ ማንበብና መጻፍ የማይችሉ ነበሩ። ወደ 120 የሚሆኑ ሴቶችን በዚህ ትምህርት በመሰረት ትምህርት እየፈጠናቸው ማንበብና መጻፍ እንዲችሉ ተደርጓል። በዚህም ደግሞ የራሳቸውንም ቡድን እንደዚሁም በየቀበሌው በህዝብ ፊት ማስታወሻ በመያዝ በህዝብ ፊት ወጥቶ የመናገር ብቃታቸውን ከፍ የማድረግ ስራዎች እስካሁንም እየተሰሩ ነው ያሉት። ሌላው በማህበረሰቡ ደረጃ የዚህ የአባገዳዎችን የመንግስት አካላትን እንደዚሁም በጣም ኢንፍሉዌንሻል የሚባሉ የማህበረሰቡ ክፍሎችን አንድ ላይ እያመጣን በጋራ በውይይት በተለይ የሴቶች ተሳትፎ ለህብረተሰቡ ያለውን ጠቀሜታ እንደዚሁም ደግሞ የእነሱን ውሳኔ ሰጭነት ምን ያህል ለህብረተሰቡ ጠቀሜታ እንዳለው በማስረዳት በተጨባጭ አንዳንድ ኤክስፒሪየንስ ሼሪንግ ቪዚቶችን በተለያዩ ቦታዎች በማድረግ እንቅስቃሴያቸው ሴቶችን እንዲያግዙ አብረው እንዲሆኑ እንደዚሁም በፎርማሉም በኢንፎርማሉም ስትራክቸሮች ውስጥም ደግሞ ተገቢውን ቦታ እንዲያገኙ ድርሻ እንዲያገኙ በተለይ እነዚህ የተማሩ ማንበብና መጻፍ የሚችሉ የተሻለ ብቃት ያላቸውን ሴቶች በመምረጥ እንደዚሁ እንቅስቃሴ እያደረግን ያለ ነው። በዚሁም የተሻለ አመርቂ ውጤቶች አሉ ማለት ነው። ይህ በኢትዮጵያ ብሔራዊ ሬዲዮ በየሳምንቱ የምታደምጡት የፎረም ፎር ሶሻል ስተዲስ ኤፍኤስኤስ የጎጆአችን ወግ የሬዲዮ ፕሮግራም መሰናዷችን ነው።
የዛሬው ወጋችን የኮቪድ ወረርሽኝ በሴቶች የማህበራዊና የኢኮኖሚ አቅም ማጉልበት ስራዎች ላይ እያሳደረ ያለውን ጫና ጥናትን መሰረት በማድረግ ካዘጋጀናቸው ወጎች መካከል የመጨረሻው ክፍል ነው። ወጋችን ይቀጥላል። በኢትዮጵያ ብሔራዊ ሬዲዮ በየሳምንቱ የምናስደምጠው የፎረም ፎር ሶሻል ስተዲስ ኤፍኤስኤስ የጎጆአችን ወግ የሬዲዮ ፕሮግራም መሰናዷችን ነው። በማስደመጥ ላይ ያለነው ደግሞ የኮቪድ ወረርሽኝ በሴቶች የማህበራዊና ኢኮኖሚያዊ አቅም ለማጉልበት በሚካሄዱ ፕሮጀክቶች ላይ እያሳደረ ያለውን ጫና ጥናትን መሰረት በማድረግ በየሳምንቱ አዘጋጅተን ስናቀርብላችሁ ከነበሩት ወጎች የመጨረሻውን ክፍል ነው። ከዚህም በፊት ያስደመጥነው መሰናዶ ቀጣይ ወግ ከዚህ እንደሚከተለው አሰናድተናል። አሁንም አብራችሁን እንድትሆኑ በአክብሮት ጋብዝኳችሁ። የኮቪድ-19 ወረርሽኝ የብሔራዊ የልማት እቅዶች ተግባራዊ እንዳይሆኑ እንቅፋት እየሆነ ይገኛል። በመላው ዓለም ወረርሽኙ እንደ ትምህርትና ጤና ልማትን የመሳሰሉ የማህበራዊ ልማቶች እንዲሁም የዓለም ኢኮኖሚ እድገትን በእጅጉ ጎድቶታል። ከስርዓተ ጾታ እኩልነት ጋር እየተተገበሩ ያሉ ዓለም አቀፍና ብሔራዊ የልማት ፕሮጀክቶችና እቅዶችንም እየተፈታተነ ይገኛል። ከዚህ አንጻር በተለይ የሴቶች የኢኮኖሚ ተሳትፎና አቅም ማጉልበት እቅዶችን እንዲሁም ስራ አጥነትን ለመክታት የሚደረጉ ጥረቶችን፣ የትምህርት የእናቶችና የህፃናት ጤና እንቅስቃሴዎችን፣ የስነ ተዋልዶ ጤናን በማስተጓጎል ጾታ ተኮር ጥቃቶች እንዲባባሱ በማድረግ ሴቶችን ክፉኛ እየጎዳ መሆኑን ጥናቶች ያሳያሉ። ጥናቶች እንደሚያስረዱት ወረርሽኙ በወንዶችና በሴቶች መካከል የሚያሳድረው ጫና የተለያየ ቢሆንም በማህበራዊና ኢኮኖሚያዊ የእኩልነት ተጠቃሚነት ረገድ በጾታዎች መካከል ያለውን ልዩነት እያባባሰ መጥቷል። የዓለም ባንክ የቅርብ ጊዜ ጥናት እንደሚያሳየው በተለይ ኢትዮጵያን ጨምሮ በምስራቅና በደቡብ አፍሪካ ክፍሎች የወረርሽኙ የኢኮኖሚ ጫና አይሎ ታይቷል። ዓለም ባንክ ከዚህ የዓለማችን ክፍል እንደ አውሮፓውያን አቆጣጠር በ2020 የኢኮኖሚውን ቅስቀሳ በ3.3% ማሽቆልቆሉንና በ25 ዓመታት ጊዜ ውስጥ ክልሉ በከፍተኛ ግሽበት የተመታበት ወቅት መሆኑን ገልጿል። በኢትዮጵያና ኬንያ የቱሪዝም እንቅስቃሴው በከፍተኛ ሁኔታ እየተጎዳና የኮቪድ ወረርሽኝ ጥቃትም በሁለቱም መስክ የተገኙ የልማት ውጤቶችን በእጅጉ አሉታዊ ተጽዕኖ እየፈጠረ መሆኑን የዓለም ባንክ ጥናት አመልክቷል። ከወረርሽኙ በፊትም በእነዚህ ሀገራት ያለው ችግር ከፍተኛ የነበረ ሲሆን በተለይ በከፋ ድህነት የሚገኙት ሴቶች ወደ ተባባሰ ችግር ውስጥ እየገቡ ይገኛሉ። በአሁን ወቅት እድሜያቸው 15 እና ከዛ በላይ የሆኑ ሴቶችና ወንዶች በወረርሽኙ ምክንያት በከፋ ድህነት ውስጥ የሚገቡበት መጠን አይሏል። የኮቪድ-19 ወረርሽኝ የሁሉም ስጋት ቢሆንም በተለይ በአገራችን ቁጥሩ እየጨመረ ባለበት በአሁን ወቅት ኑሯቸው ከእጅ ወዳፍ የሆኑ ዜጎች ህልውና በወረርሽኙ ምክንያት ሊደርስባቸው የሚችለው ከፍተኛ ጫና ትኩረት የሚያሻው ጉዳይ ነው። ቫይረሱ የሁሉንም አቅም ማድቀቁ ደግሞ መረዳዳትና መተሳሰቡንም አጣብቂኝ ውስጥ ሊከት እንደሚችል ይታሰባል። ከመንግስት ጎን ለጎን በተለይ የሲቪል ማህበረሰብ ድርጅቶች በማህበራዊና ኢኮኖሚያዊ ሁኔታ በዝቅተኛ ሁኔታ ለሚኖሩ ማህበረሰቦች የሚያቀርቧቸው አገልግሎቶች በኮሮና ቫይረስ ወረርሽኝ ምክንያት በቀነሱ ቁጥር እንደዚሁም ማህበረሰቡ በእነዚህ ማህበረሰቦች ላይ ከሚያደርሰው ተጽዕኖ ጋር ተዳምሮ የበርካታ ዜጎች ኑሮና ህልውና ወደ ተባባሰ ሁኔታ ውስጥ ሊወድቅ እንደሚችል ስጋት መፍጠሩ አይቀርም። ቀደም ብዬ እንደነገርኳችሁ የኦሮሚያ አርብቶ አደሮች ማህበር የሲኤስቲ አጋር ድርጅት ነው። ድርጅቱ በኦሮሚያ ክልል ቦረና ዞን የሴቶችን ማህበራዊና ኢኮኖሚያዊ አቅም ለማጉልበት ላለፉት 4 ዓመታት በመስራት ላይ ይገኛል። አቶ ገመቹ ብርሃኑ የማህበሩ ኃላፊ ናቸው። የኮሮና ቫይረስ ወረርሽኝ የሴቶችን ኢኮኖሚያዊ አቅም ለማጉልበት በሚሰሩ ስራዎች ላይ የሚያሳድረውን ተጽዕኖ እንዲያካፍለውናል። ልቁ የዚህ የኮሮና ተጽዕኖ በእኛ ባደራጀናቸውና ሰፖርት በመናደርጋቸው በ ሴቶች ቡድኖች ላይ የራስ ተጽዕኖ ነበረው። አሁንም ያው አለው። በኢኮኖሚው ረገድ የነበረው በጣም ትልቁ ተጽዕኖ በተለይ በሽታው በመጣበት ሰዓት ትልቁ ተጽዕኖ የነበረው እነዚህ ሴቶች በጥቃቅንና አነስተኛ በተለያዩ ጥቃቅን የንግድ ስራዎች ላይ እንዲሰማሩ ተደርገው አቅማቸውን የገቢ ምንጫቸውን እያጎለበቱ እያሰፉ የነበረበትን ሰዓት ስለነበረ ልክ የበሽታው መከሰት
ተከትሎ መንግስት ያወጣው አዋጅ ነበር። እንግዲህ አንደኛው አዋጅ እንቅስቃሴን የሚገታ የሰዎችን ቁጥር እና ግንኙነት በጣም በተወሰነ ደረጃ እንዲቀንስ የሚያደርግና እነዚህን የመሳሰሉ ጉዳዮችም ስለመጡ ሴቶቹ ተንቀሳቅሰው እነዚህ ያልኩሽን ጥቃቅን ነገሮች ገዝቶ የመሸጥ ልማዳቸውን የገታ ነበረ። እንደ ልባቸው ተንቀሳቅሰው የሚፈልጉትን እቃ ገዝቶ ለመሸጥ በጣም ትልቅ ተጽዕኖ ነበር ያሳደረባቸው። ሌላው በቢያንስ በየሳምንቱ እየተገናኙ የሚቆጥቧትን ነገር የሚቆጥቡበት፣ በማህበራዊ ጉዳዮች ላይ ዲስከስ እየተነጋገሩ ማህበራዊ ችግሮቻቸውን የሚፈቱበትም ሁኔታ ነበረ። ይህንን ሁሉ ገጥቶታል ማለት ነው። ለተወሰነ ጊዜ በተለይ መጀመሪያዎቹ 3 ወራት አካባቢ ላይ እጅግ በጣም ፈታኝ የነበረና እንቅስቃሴያቸውን የገታ ገቢያቸውንም በጣም የቀነሰ ሁኔታዎችን ፈጥሯል ማለት ነው። የመንግስት ተቋማት፣ የግል ድርጅቶችና የማህበረሰብ አቀፍ ድርጅቶች እንዲሁም የማህበረሰቡ አባላት፣ የእምነትና የማህበረሰብ መሪዎች በወረርሽኙ ሁኔታ ተገቢ ሆኑ ከበሽታው ጋር የተያዙ የመከላከያ መንገዶችን ወረርሽኙ ሲከሰትም ምን መደረግ እንዳለበት የሚያስረዱ መልእክቶችን ቀርጾ በተለያየ መንገዶች ማድረስ እንደሚገባቸው ይታመናል። እንዲሁም ከወረርሽኙ ጋር በተያያዘ በሴቶችና በህፃናት ላይ የሚደርሱ ጥቃቶችን ለመከላከልና ተገቢውን ምላሽ ለመስጠት በተቀናጀ መልኩ መስራት ይኖርባቸዋል። የኦሮሚያ አርብቶ አደሮች ማህበር በቦረና ዞን የሴቶችን ማህበራዊ አቅም በማጎልበት ረገድ የሚከናወነው እንቅስቃሴ ላይ የኮሮና ቫይረስ ወረርሽኝ እየፈጠረ ያለውን ተግዳሮትም አቶ ገመቹ ነግረውናል። ወቅቱ በነበረው ሁኔታ ትምህርት ቤቶችም ተዘግተው በተለይ ድሮውንም በአብዛኛው እንደሚታወቀው ሴቶች ቤት አካባቢ የሚቆዩበት፣ ህጻናት ልጃገረዶችም እንደዚሁ ቤት አካባቢ የሚቆዩበት፣ ትምህርት ቤትም ሲሄዱ የነበሩትን ትምህርት ቤትን በመቋረጡ ምክንያት ወደ ቤት የሚውሉበት ሁኔታ ተፈጥሯል። ከእነሱ ጭምርም ደግሞ የቤተሰብ አባሎቻቸው፣ ጎረቤቶቻቸው አብዛኛው እንቅስቃሴ ስለገታ ሰፈር ላይ የሚውልበት ሁኔታዎች ነበሩ። እነዚህ ነገሮች ደግሞ ድሮውንም እንደሚታወቀው በሴቶች ላይ በቤተሰብ ውስጥ የሚደረጉ ተጽዕኖዎች፣ ጥቃቶች በተለይ ድሮ ቤቶች ወንዶች ብዙ ጊዜ ቤት በማይሆኑበት ጊዜ የተሻለ ሁኔታ እንዲፈጥርላቸው የነበረውንም ነገር ጫና ተመልሶ እንዲፈጠርባቸው አድርጓል። እንግዲህ እንዲህ ነው ተብሎ በመረጃ ለማስቀመጥ በወቅቱ የተሰበሰበ መረጃ በኛ በኩል ስለሌለ በቁጥርም ወይም በፐርሰንቴጅ የምነግርሽ ነገር የለም። ግን ምንድነው አንዱ ትልቁ የኛ ፕሮጀክት የነበረው በቤተሰብ ደረጃ ከመጀመሪያውም ጀምሮ ፕሮጀክቱ ከኢኮኖሚው ባለፈ ከማህበራዊ ባለፈ በቤተሰብ ደረጃ እንቅስቃሴዎች ነበሩ። ቤተሰቦች የሴቶቹን ቤተሰቦች በማሳተፍ በማወያየት በተለይ በቤት ውስጥ የሚደረጉ እነዚህ ጥቃቶችን ጨምሮ በቤት ውስጥ ሴቶች ላይ የሚደርሱ የስራ ተጽዕኖዎችን ለመቀነስ ትልቅ ስራው ሲሰሩ ስለነበረ ግጭቶች በሚነሱበት ጊዜ በቤተሰብ መሀል ይሁን በጎረቤት መካከል እንደዚህ አይነት በተለይ እኛ ሰፖርት የምናደርጋቸው ሴቶች ባሉበት ቤተሰቦችና መንደሮች ላይ እንደዚህ የተዘረጋ መዋቅር ስለነበረን ስታፎቻችን፣ ሰራተኞቻችን እንደዚሁም ደግሞ ለፕሮጀክት የተደራጁ ኮሚቴዎች አሉ። የሀገር ሽማግሌዎች ያሉበት፣ አባገዳዎች ያሉበት፣ የመንግስት አካላት ያሉበት ኮሚቴዎች ግጭቶች በተለይ ደግሞ እንደ ሴቶች ላይ እና ህጻናት ላይ የሚደርሱ አላስፈላጊ ጥቃቶች እና ጫናዎች በሚኖሩበት ጊዜ እንደዚህ ድስከስ እያደረጉ እየተወያዩ እየፈቱ የሚሄዱባቸው ሁኔታዎች ነበሩ ማለት ነው። የኮሮና ቫይረስ ከተከሰተ ወዲህ የሴቶችና የልጃገረዶች ጥቃትን ጨምሮ የወረርሽኙን የተለያዩ ተጽዕኖዎች ለመግታት የኦሮሚያ አርብቶ አደሮች ማህበር የተሻሉ ተሞክሮዎችና አሰራሮችን ተግባራዊ እያደረገ መሆኑንም የማህበሩ ኃላፊ አቶ ገመቹ ያስረዳሉ። ትልቁ አንዱ እንዳልኩሽ እነዚህ ሴቶች እየተንቀሳቀሱ ቤተሰቦቻቸውን የሚረዱበት፣ ልጆቻቸውን የትምህርት ቤት ወጪ፣ የተለያዩ ነገሮችን መሸፈን የጀመሩበት ሰዓት ስለነበረ በኢኮኖሚም በገበያቸውም የተሻለ እንቅስቃሴ እያደረጉ በነበረበት ሰዓት ላይ የመጣ በሽታ ስለነበረ እንቅስቃሴያቸውን ገቢያቸውን ሁላ ያቆመበት ሁኔታ ነበረ። እነሱንም ለተለያየ ችግር ማህበራዊ የሚሆን በተለይ ደግሞ በምግብ ራስን የመቻል ቤተሰብ አንዳንድ እንትኖችን የመቻል ትልቅ ችግርን ስለፈጠረ ምንድን ያደረግ ነው እንግዲህ ሲኤስፒ አንዱ ትልቁ ሰፖርት ያደረገን ወይንም ደግሞ በጣም ፍሌክሲብል የሆነ በጣም ጥሩ የሆነ እርምጃ የወሰዱበት ነገር ልክ በሽታው እንደመጣና እነዚህ ሴቶች የተለያየ ጫና እንደሚደርስባቸው በዚህ ምክንያት ደግሞ እንቅስቃሴያቸው እንደተገታ ሲረዱ አንዳንድ ብዙም በጣም ሬሌቨንት ናቸው፣ በጣም አስፈላጊ ናቸው ያልተባሉትን አክቲቪቲዎች፣ ስራዎች
ወደ ኢመርጀንሲ እንድንቀይራቸው በተለይ ምግብነት ምግብ ያልሆኑትንም አንዳንድ ቃዎች ሁለተኛ ነገር ደግሞ ኮቪድን ለመከላከል የሚጠቅሙ እንደ ማስክ እንደ ሳኒታይዘር ውሃ እነዚህ የውሃ መታጠቢያ የመታጠቢያ እቃዎችን በሙሉ እየገዛን በየቀበሌው በየመንደሩ እየተከልን እንደዚሁም ለሴቶቻችን እያደልን የምግብም ምግብ ነክ ያልሆኑትም ነገሮች ምክንያቱም ትልቁ ችግር የነበረው ምንድን ነው ሴቶች ላይ አንዱ የሚደርሰው ተጽዕኖ እነዚህ በቤተሰብ ደረጃ የቤተሰቡ የኑሮ ሁኔታ በጣም አደጋ ላይ በሚወድቅበት ጊዜ ሴቶች ሪስፖንሲቢሊቲ ወስዳሉ። እነሱ ብዙ አላስፈላጊ ቤተሰቦቻቸውን ለመርዳት አላስፈላጊ ነገሮች ውስጥ የሚገቡባቸውን ነገሮች እንዳይከሰቱ ለማድረግ ችለናል ማለት ነው። በዚህ መልኩ እና የተሻለ እንቅስቃሴዎችን አድርገናል። ወረርሽኙ አጠቃላይ ጥቃት እንዲሁም ወረርሽኙን ለመግታት የሚካሄዱ ጥረቶች የሚያስገኙትን ውጤት ሙሉ በሙሉ መረዳት ወደፊት የሚታይ ቢሆንም በመንግስትም ይሁን በዓለም አቀፍ ደረጃ ስርዓተ ጾታን ትኩረት ያደረጉ እርምጃዎች ይስተዋላሉ። በጎ ተሞክሮችን ይህን ወረርሽኝ ወደፊት ለመግታት በሚካሄዱ እርምጃዎች ማካተት እንዲሁም ሌሎች ተመሳሳይ ወረርሽኞች በሚከሰቱበት ወቅት በተገቢው መልኩ ለመመከትና አስቀድሞ የመከላከል ስራዎችን በመስራቱ ረገድ በመንግስታዊ ምሁን መንግስታዊ ባልሆኑ ድርጅቶች በኩል ትምህርቶችና ተሞክሮችን በበቂ መልኩ ግምት ውስጥ መክተት ተገቢ መሆኑን የሲኤስቲ እና የኤፍኤስኤስ የጋራ ጥናት ያመለክታል። ክቡራን አድማጮቻችን ይህ በኢትዮጵያ ብሔራዊ ሬዲዮ በየሳምንቱ የምናስደምጠው የፎረም ፎር ሶሻል ስተዲስ የጉጇችን ወክ የሬዲዮ ፕሮግራማችን ነው። የዛሬው መሰናዷችን ሲኤስቲ ከኤፍኤስኤስ ጋር በመቀናጀት የኮቪድ ወረርሽኝ በሴቶች የማህበራዊና የኢኮኖሚ አቅም ለማጉልበት በሚካሄዱ ፕሮጀክቶች ላይ እያሳደረ ያለውን ጫና ለመረዳት ባካሄደው የጥናት ውጤት ዙሪያ በየሳምንቱ ስናስደምጣችሁ የነበሩት ወጎች የመጨረሻው ክፍል ነበር። አስተያየታችሁን በስልክ ቁጥራችን 0908 767600 እንድታደርሱን በአክብሮት እንጋብዛለን። የዛሬውን ወግ ያስደምጥኳችሁ እስከ ፍጻሜው አብሬያችሁ የቆየሁት ራሂል አበበ ከፕሮግራሙ ዋና አዘጋጅ መሳይ ምትኩ እንዲሁም ከዝግጅቱ ባልደረቦች ጋር በመሆን ነበር። ሳምንት በተመሳሳይ ሰዓት በሴቶች ማህበራዊና ኢኮኖሚያዊ አቅም በማጉልበት ረገድ ትኩረት በማድረግ ተጨማሪ ወጎችን ይዘን እንመለሳለን። ሰላም ቆዩን። ይህ የጉጇችን ወግ የሬዲዮ ፕሮግራም ነው። የጉጇችን ወግ የፎረም ፎር ሶሻል ስተዲስ ሳምንታዊ የሬዲዮ ፕሮግራም ነው። የጎጆአችን ወግ